ተማሪዎች እንዴት ናችሁ? እንግዲህ የተጠየቅነው ጥያቄ ምን ይለናል? What is the ratio of tomatoes to lemons? ይለናል። ይህ በአማርኛ ሲተረጎም ቲማቲሞቹ ከሎሚዎቹ ጋር ያላቸው ሬሽዮ ወይም ውድር ምንድን ነው ነው የሚለን። እንግዲህ እንደምታዩት እነዚህ 1 2 3 4 5 6 ቲማቲሞች አሉ። ከዛ ደግሞ 1 2 3 4 5 6 7 8 9 ሎሚዎች አሉ። እና የነሱን እንግዲህ ከዚህ እነዚህ የተሰጡነን ቲማቲሞችና ሎሚዎችን አይተን ሬሽዮን ፈልጉ ነው የተባለው። ከሁለቱ መካከለ ያሉት ሬሽዮች ከቲማቲሞቹና ከሎሚዎቹ። እና በመጀመሪያ አሁን ሬሽዮ ምን ማለት ነው? ሬሽዮ እንግዲህ በአማርኛ ውድር ይባላል። እና የሁለት መጠኖችን አንጻራዊ ልዩነት የምንገልጽበት ሂሳባዊ ቃል ነው ማለት ነው። እና ምን ማለት ነው አንጻራዊ ልዩነት? ይሄ ማለት የቲማቲሞቹ ቁጥርና የሎሚዎቹ ቁጥር እርስ በራሱ እንዴት ነው የሚገናኘው? ልኩ እንዴት ነው እንደማለት ነው። አሁን ለምሳሌ የሴቶችና የወንዶች ክፍላችሁ ውስጥ እንግዲህ ለምሳሌ 10 ሴቶችና 15 ወንዶች ቢኖሩ ክፍላችሁ ውስጥ የሴቶቹ ቁጥርና የወንዶቹን ቁጥር በሬሽዮ መልኩ እናዛምዳለን ማለት ነው። መጠኑ እንዴት ነው እርስ በራሳቸው ቢወዳደሩ፣ የወንዶቹ ቁጥርና የሴቶቹ ቁጥር እርስ በራሳቸው ቢወዳደሩ እንዴት ነው የሚሆነው እንደማለት ነው። እና ይሄንን ጥያቄ ለመመለስ ያው የቲማቲሞቹን ቁጥር እናውቃለን። የቲማቲሞቹ ቁጥር ስንት ነው? የቲማቲሞቹ ቁጥር 6 ነው ብለናል። እዚህ ጋር በቀይ ልጻፍ 6 ብዬ፣ 6 ነው። ከዛ ደግሞ የሎሚዎቹ ቁጥር ደግሞ 9 ነው። ሎሚዎቹን ደግሞ የሎሚዎቹን ቁጥር በቢጫ ልጻፍ 9 ነው። ስለዚህ የሎሚዎቹና ማለት የቲማቲሞቹና የሎሚዎቹ ውድር ወይም ሬሽዮ 6:9 ወይም ደግሞ በእንግሊዘኛ 6:9 እንለዋለን ማለት ነው። እቺ ሁለት ነጥብ እንደ ቱ ነው የምናነባት። የትኛዋ ቱ ናት መሰላችሁ? እቺኛዋ ቱ። ይሄ እንግሊዘኛ ነው፣ በአማርኛ እንደዚህ ነው የምትነበበው ብዬ እዚህ ጋር ጻፍኳት። ስለዚህ እቺ ሁለት ነጥብ እንደ ቱ ሆና ትነበባለች። ስለዚህ ይሄ ቶሜቶስ ቲማቲም ቱ የቶሜቶስ ቱ ሌመንስ ሬሽዮ 6:9 ነው ማለት ነው። 6:9 ወይም 6:9 ነው ማለት ነው። በደንብ እንዲገባን ይሄንን እንዴት እንደምንጠራው እዚህ ጋር ልጻፍ። 6:9 ወይም 6:9 ወይም ደግሞ ቺን ሁለት ነጥብ ማድረግ እንችላለን። 6:9 አሁን ይሄንን እንደዚሁ ማስቀመጥ የግድ የለብንም፣ ማቃለል እንችላለን። ልክ ክፍልፋዮችን እንዳቃለልን ሁላ ይሄንን ሬሽዮ ነው የሚባለው። አሁን እንደዚህ ሲቀመጥ ይሄንን ሬሽዮ ማቃለል እንችላለን። ይሄ እኮ ማለት ምን ማለት ነው? ስንት ቲማቲሞች ለስንት ሎሚዎች እንደማለት ነው። ስለዚህ የግድ 6 መሆን የለበትም። 6ን ማቃለል እንችላለን። በ6 ፋንታ ይሄንንም በሶስት ብናካፍለው 6 ለ3 ሲካፈል 2 ይሆናል። 2:9 ደግሞ በ3 ሲካፈል 3። ስለዚህ 2:2:3 ይሆናል ማለት ነው። ይሄም ማለት ምንድን ነው? ለሁለት ቲማቲሞች 3 ሎሚዎች ይደርሳሉ እንደማለት ነው። ለሁለት ቲማቲሞች 3 ሎሚዎች ይደርሳሉ። ይሄ ማለት ለ6 ቲማቲሞች 9 ሎሚዎች ይደርሳሉ ከማለት ጋር እኩል ነው። ግን 2 እና 3 ስለተቃለሉ ያው በሂሳብ እንደምናውቀው በጣም አቃለን ነው መናገር የምንፈልገው እንጂ አካብደን አይደለም። ስለዚህ 6:9 ወይም 6:9 ከማለት ይልቅ 2:3 ማለት እንችላለን ማለት ነው። ይሄም ማለት ምንድን ነው? ለሁለት ቲማቲሞች 3
ሎሚዎች ይዳረሳሉ እንደማለት ነው። ይሄንን ሐሳብ ይሄንኑ ራሱ ይሄንን ሐሳብ በስዕላዊ መግለጫችን ማየት እንችላለን። አሁን እዚህ ጋር እንደምታዩት 6 ቲማቲሞች አሉ። እዚህ ጋር 9 ሎሚዎች አሉ። ቅድም እዚህ ጋር ሬሽዮአችንን ስናይ 6ን ለ2 አካፍለን ነበረ። ማለትም 6ቱን ቲማቲሞች 2 2 2 ሆነው እንዲቀመጡ አደረግን ማለት ነው። ለ3 አካፍለናቸው እንዲህም ማለት እንደዚህ ማለት አይደለም። ስዕላችን ላይ 2 2 አድርገን አስቀመጥናቸው። ይቅርታ 2 2 አድርገን አስቀመጥናቸው። 2 2 አድርገን አስቀመጥናቸው። 2 2 አድርገን አስቀመጥናቸው። ሎሚዎቹንስ እዚህ ጋር እንግዲህ ቅድም 9 ሎሚዎች እንዳለን ነበር የተነጋገር ነው እና ይሄንን ለማቃለል በ3 አካፍል ነው። ስለዚህ በ3 ስናካፍለው ያው 3 1 2 3 ብለን እዚህ ጋር 1 እዚህ ጋር እንደዚህ ስናካፍል 3 ይሆናል። ለ3 ቦታ ስናካፍለው በስዕላዊ መግለጫችን እንደዚህ አይነት ምስል እናገኛለን። አሁን ይሄ ቅድም ያቃለነውን ስራ ነው የሰራው ማለት ነው። እዚህ ጋር ለ2 ቲማቲሞች 3 ሎሚዎች አሉ። በእርግጥም እዚህ ጋር ሬሽዮአችን ላይ ለ2 ቲማቲሞች 3 ሎሚዎች አሉ። ይሄ ማለት ቅድም ካደረግነው ጋር ለ6 ቲማቲሞች 9 ሎሚዎች አሉ እንዳልነው ሁሉ ይሄኛውም ይሄ ነበር አይደለ? ለ6ቱም ቲማቲሞች 9 ሎሚዎች አሉ ብለን ነበረ። ስናቃለል ግን እቺኛውን ብቻ ነው የምናየው ማለት ነው። ተቃሎ ለ2 ቲማቲሞች 3 ሎሚዎች አሉ ማለት ነው። እና ሬሽዮ ይሄንን ነው የሚገልጽልን ማለት ነው። እና አሁን ብዙ ጊዜ ሬሽዮ እና ክፍልፋይ ለውጡ ምንድን ነው የሚል ጥያቄ አለ። እኔም እንደዚህ አይነት ጥያቄ በጣም ነበር ድሮ የሚመጣብኝ ማለት ነው። ምንድን ነው ክፍልፋይ እና ሬሽዮ ለውጡ ምንድን ነው? ክፍልፋይ የአንድ ነገር ለምሳሌ ይሄ እንጀራ ነው እንበል። ጥቁር አረኩት፣ ይቅርታ። ይሄ እንጀራ ነው እንበል እና እንደዚህ አድርገን ብንቆርጠው እኩል ቦታ ነው ብላችሁ አስቡ እና ይሄኛውን ብንበላው 1/4ኛውን በላን ብለን በክፍልፋይ መልኩ እንገልጻለን። ይሄ ማለት ከአንድ ሙሉ ክፍልፋዮች አንድ ሙሉን ነገር ስንከፋፍለው የምናገኘው ክፍል እንደማለት ነው። ይሄ ግን ሬሽዮ የሚባለው ሐሳብ ግን ውድር ማለት ነው። ማለትም ለእያንዳንዱ ቲማቲም ስንት ሎሚ አለ ወይም ለ2 ቲማቲም ስንት ሎሚ አለ የሚለውን ጥያቄ ነው የሚመልሰልን። ለዛም ነው አንጻራዊ ማለት የሁለት ነገሮችን የሚያወዳድር ነገር ነው። ስለዚህ ሬሽዮን በዚህ መልኩ አስበን ከክፍልፋይ ጋራ አንድ አይነት አለመሆኑን መገንዘብ ይኖርብናል ማለት ነው። አሁን ደግሞ ሌላ ጥያቄ ነው የተሰጠን። ተመሳሳይ ነው ግን ሌላ ነው፣ የተለየ ነው። What is the ratio of lemons to tomatoes ይለናል። ምንድን ነው በአማርኛ ሎሚዎቹ ከቲማቲሞቹ ጋር ያላቸው ሬሽዮ ወይም ውድራቸው ማለት ነው ምንድን ነው ነው የሚለን። እንግዲህ በፊት ቅድም የሰራነው ጥያቄ ቲማቲሞቹን ነበር በመጀመሪያ የምናስቀምጠው አይደለ? እዚህ ጋር እንግዲህ አንሷል ትንሽ በእንግሊዝኛ ያለውን እንዲታያችሁ እዚህ ጋር ከፍል አድርገው ቶሜቶስ ቱ ለመንስ ነበር የተጠየቅ ነው። የሚቀድመው የትኛው ነው? ቲማቲሞቹ ወይም ቶሜቶስ። ለዛም ነው 6 እዚህ ጋር ያልጻፍ ነው 6 ለ ወይም 6 to 9 ወይም 6 ለ9 ያለው ቲማቲሞቹን ያስቀደም ነው። ለምን ጥያቄው ራሱ ቲማቲሞቹን እንድናስቀድም ወይም ቶሜቶዝ የሚለውን እንድናስቀድም ስለጠየቀን ማለት ነው። ግን ሁለተኛው ጥያቄ ደግሞ ምንድን ነው የሚጠይቀን? ሁለተኛው ጥያቄ ደግሞ What is the ratio of lemons to tomatoes ነው የሚለን። በመጀመሪያ የመጣው እዚህ ጋር ምንድን ነው? ሎሚዎቹ ናቸው ማለት ነው። ሎሚዎቹ ከቲማቲሞቹ ጋር ስላለን፣ ስለዚህ ጥያቄው ራሱ ሎሚዎቹን ቀድመን እንድናስቀምጥ ነው የነገረን ማለት ነው። ስለዚህ በዚህ ጊዜ ምንድን ነው መልሳችን? ልክ እንደ ቅድሙ እንዳየነው ስዕላችንን ይሄው ነው አይደለ? ምንም ለውጡን ምንም ስዕላችን የሎሚዎቹ ቁጥር የቲማቲሞቹ ቁጥር ምንም ለውጥ ስለሌላቸው 6 to 9 የሚለውን
926 ብለን እንለውጣለን ማለት ነው። ለምን ሎሚዎቹን በመጀመሪያ እንድንጠቀስ ስለተነገረን ማለት ነው። ስለዚህ ሲጋ ቦታ እንዲበቃኝ ከፍል አድርገው ይቅርታ። ሎሚዎቹ 9 ነበሩ። ስለዚህ 9 ወይም 9 2 ቲማቲሞቹ 6 ነበሩ 6 እንላለን 926 ይሄኛውን ያው እንደዚህ ያርገን ነበር መንጽፈው አይደለም በእንግሊዘኛ ፊደሎች ጻፉ ሁለት ነጥብ አታድርጉ በእንግሊዘኛ ፊደሎች ጻፉ ብንባል 2 እንላለን 926 እንልና ይሄንኑ ሚያው ማቃለል አለብን እንደ ተባባል ነው ምክንያቱም ለስድስቱ ቲማቲሞች 9 ይቅርታ ለዘጠኙ ሎሚዎች እንግዲህ አሁን አስማስቀደም አለብኝ ሎሚዎችን ለዘጠኙ ሎሚዎች 6 ቲማቲሞች ማለት እንችላለን ያው እዚ ላይ እንደዛ ነው ያለው ግን ከአቃለን ከሆነ ለሁለቱ ቲማቲሞች 3 ሎሚዎች እንዳሉ ወይም በዚህ ጊዜ ለዚህ ጥያቄ ደግሞ ለ3 ሎሚዎች 2 ቲማቲሞች እንዳሉ እናቃለን ስለዚህ ይሄን ነው ሬሽዮ ስናቃለለው ይቅርታ 3 ለ 2 ይሆናል ማለት ነው ስዕላችንም ይሄን ነው የሚያስመለክተው አይደለ እና እንግዲህ ጥያቄው ይወስነዋል ማለት ነው lemons to tomatoes ወይም ሎሚዎች ከቲማቲሞቹ ጋር ወይስ ቲማቲሞቹ ከሎሚዎች ጋር የሚለው የነዚህን ቁጥሮች ቅደም ተከተል ይወስነዋል ማለት ነው።